ሰላም እንዴት አላችሁ ተመልካቾቼ እንዴት ከርማችኋል እንዴት ሰምታችሁልኛል እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ ዛሬም በአዲስ ስራ ተገናኝተናል ዛሬ ደግሞ ይዤላችሁ የመጣሁት የተለያዩ የስንግ አይነቶችን ነው አንድ አይደለም ሁለት አይደለም አራት አይነት የስንግ አይነቶችን ነው ይዤላችሁ የመጣሁት እንግዲህ ይታወቃል ቲማቲምና ሽንኩርት ተከትፎ የሚሰራውና ወይም ደግሞ ቲማቲምና ሽንኩርት ተቆላልቶ የሚሰራው ብዙ ቤት የተለመደ ነው እሱንና ሌሎች ደግሞ ሁለት በኔ ቤት በጣም የተለመዱትና ቤተሰቦች በጣም ወደው የሚመገቡልኝ የስንግ አይነት ይዤላችሁ መጥቻለሁ እንዴት ነው መስራ የሚለው ነገር አብረን እናያለን አብራችሁኝ ዛሬ ለማዘጋጀው ስንጎች ያቀረብኩትን ግብአት በቅደም ተከተል እናገራለሁ እዚህ ጋር ቀይ ሽንኩርት አዘጋጅቻለሁ በመቀጠል ደግሞ ቲማቲም አለኝ እዚህ ጋር እንደምታዩት ተልጠዋል አልተቀቀሉም ግን እንደዚሁ ልጫቸው ነው ማለት የማትፈልጉ ከሆነ እናንተ እንግዲህ በደንብ አድርጋችሁ ከላይ ቆዳውን ማጠብ መቻል አለባችሁ ማለት ነው ያን የምናደርገው ከባክቴሪያ ብቻ ለመታደግ ሳይሆን እንዲሁም እላው ላይ ከሚነፋው ኬሚካልም ለመታደግ ነው ማለት ነው ከዛ መቀጠል ቃሪያ አለኝ እዚህ ጋር ሎሚ ጥቅል ጎመን ትርንጎ ጨው ዘይትና ቆንዶ በርበሬ አንቺ ያዘጋጀሁት መጀመሪያ እንግዲህ ከምናቁላላው የስንግ አይነት እንጀምራለን እሳትን ለኩስና በጣም ጥቂት ዘይት እናደርጋለን ይበቃናል ከዛ መቀጠል እየከተፍነው ሽንኩርት እንጨምራለን ከዛ ሽንኩርቱ ደግሞ እስከሚቆላላ ድረስ ቲማቲሙን እናዘጋጃለን ፍሬውን እናወጣዋለን ያን የምናደርገው በጣም ውሃ ያለው እንዲሆንብን ነው ከዛ ቲማቲሙን እንፈቀፍቃለን በቀጫጭኑ ማርገን መክተፍ እና መጨመር እንችላለን ከዛ በዚህ መልኩ ሲቁላላ ሽንኩርቱ የቀጠቀጥኩትን ቲማቲም እንደዚህ ጨምራለሁ ከዛ ጥቂት ጨው ጨምራለሁ መቀጠል ጥቂት ቆንዶ በርበሬ ከዛ እንደዚህ የቲማቲሙን ውሃ ምጥጥ ሲያረግና በደንብ ሲቁላላ እሳታችንን እናጠፋለን ጨውና ቆንዶ በርበሬያችንን ጨምረናል ከዛ ቀዝቀዝ እንዲልን አሁን እንደዚህ በትኩሱ እንዳለ እንግዲህ እንትኑ ቃሪያውስ መጨመር አይቻልም አይደለ ምክንያቱም ቃሪያውን ምንድነው የማሽሽብራብ ነው ይባላል ያጠወልግብናል ስለዚህ እንደዚህ አድርገን በረድ እንዲል እናደርገዋለን እኛ ደግሞ ይሄኛው በረድ እስከሚል ድረስ ሌሎቹን እንሰራለን አሁን ይሄን የከተፍኩትን 3 ቦታ አካፍለዋለሁ ምክንያቱም አንደኛው ቁልቱን ሰርቻለሁ ማለት ነው ከዛ እዚህ ጋር ሌላኛው ይሆናል ከዛ መቀጠል እዚህ ጋር ለምሳሌ የትርንጎ ከሆነ ወይም የጥቅል ጎመኑ ከዛ ደግሞ እዚህ ጋር የትርንጎ ይሆናል ማለት ነው ስለዚህ እዚህኛው ላይ ትንሽ ጨምር ይደረግ ከዛ መቀጠል ምን አዘጋጃለሁ መሰላችሁ ሎሚውን ጨምቃለሁ
ከዛ መቀጠል ሎሚን ከጨመኩ በኋላ ትርንጎን አዘጋጃለሁ። እኔ በጣም ትንሽ ነው የምፈልገው፣ ቢያንስ ይሄን የሚያክል ፍሬውን እናወጣለን። ሽታው በጣም ደስ የሚለው ዋው! እንደዚህ እንልጠዋለን። እኛ ሀገር እንደዚሁ ነው የሚበላው፣ እየተጋጠ ማለት ነው። በጣም የሚያውቁ ሰዎች ከሆነ ሰላጣ በቲማቲም ተከትፎ ይበላል። ምንድነው እዚህ ሀገር ደግሞ ምንድነው ስራችሁ የሚያደርጉት? ጣፋጭ ይሰሩበታል። በዚህ በብልቃጥ የሚቀመጥ ጣፋጭ ስኳር አንተክትከው አብሮ ማንተክተክ ማለት ነው። ለረጅም ጊዜ የሚቆይ ጣፋጭ ይሰራሉ ማለት ነው። እኛ ሀገር የኮንሰርቫ ጣፋጮች ምንላቸው የሉም? አናናስ ምናምን ታሽጎ ይመጡ እንደሱ አይነት ነገር ማለት ነው። ግን በሰላጣም በጣም ነው የሚጣፍጠው። ከዛ እንደዚህ አድርጌ ፈቀፍቀዋለሁ። መፈቅፈቂያ ይሄን የሚያክል ይበቃኛል። ከዛ ምን አደርጋለሁ መሰላችሁ? ሎሚ ያደርግበታለሁ፣ መልኩን እንዳይቀየር ማለት ነው። እንደ አፕል ነው። ይሄ ትርፍ ነው ማለት ነው። ከዛ አሁን ደግሞ ጥቅል ጎመኑን በጣም በትንሹ ቆርጬ ወስድና እሱንም ልክ እንደ ትርንጎ ፈቀፍቀዋለሁ። ይሄን ያክል ይበቃኛል። ግንድ የለውም። ስለዚህ እሱንም እንደዚህ ፈቀፍቀዋለሁ። ከዛ አሁን እንደማደርገው መሰላችሁ? ቲማቲሙን እንደዚህ እንቱን እያወጣሁኝ ምን ይባላል ፍሬውን እያወጣሁ ፈቀፍቀዋለሁ። ሎሚያችንን እንጨምራለን እዚህ ጋር ጎመናችን ላይ። እዛ እንደዚህ ትንሽ ሎሚ እናደርግበታለን። እንዲሁም ደግሞ እዚህ ጋር ቲማቲምና ሽንኩርት የምንሰራበት ላይ እናደርጋለን ትንሽ። ምክንያቱም ቲማቲም ያለበት ቦታ ላይ ሁሉ ጥሬ ቲማቲም ያለበት ቦታ ላይ ሎሚ በጣም ቆንጆ ነው። ጥሩ ውህደት፣ ጥሩ ጣዕም ነው ያለው። ከዛ ላው ላይ እንደዚሁ ጥቅል ጎመን ላይ እናደርግበታለን። ምን ችግር የለውም። ጥቅል ጎመን ላይ እንጨምረዋለን። ከዛ እናከፋፍለዋለን። እንዲሁም ለትርንጎ እንጨምራለን። ከዛም ለሽንኩርቱ እንደዚህ ሳይ እናጥለዳለን። ከዛ ጨው እናደርግባቸዋለን ሁሉም ላይ። እንዲሁም ቆንጆ በርበሬ። ከዛ ዘይት፣ ለሰላጣ የምትጠቀሙትን ዘይት እኔ የወይራ ዘይት ያደረኩት። ከዛ እንለውሰዋለን።
እንዲሁም ትሮንጎን ከዛ እንደዚህ እንለውሳለን ማለት ነው። ከዛ አሁን እዚህ ጋር ሙክቶቻችንን ለእርድ እናቀርባለን። አሁን ቢላዬን ቀይሬ ውስጥ ያለውን ፍሬው ላውጣ። ከዛ እዚህ ጋር ያለችውን እንትን ቀስ ብሎ ፍሬ ፈልቆ ማውጣት። አሁን መሰነጋችንን እንቀጥላለን። ቁሌቱን እንጀምራለን። እንደ ቲማቲም ውስጥ ታደቁት እና ምንድነው መሰላችሁ ጥሩነቱ እንደዚህ እስከ መጨረሻው ድረስ የመግባት እድል ይኖረዋል ማለት ነው። ትልቅ ግን ከሆነ እጁት አሁን እንደዚህ ልስቅ ብሎ ሲገባ ትልልቅ ከሆነ እንግዲህ እዛ ራስ የመድረስ አቅም አይኖረውም ማለት ነው። የሆነ ቦታ ይቆምና ማለፍ ያጣል ማለት ነው። ዘይት ደግሞ ብዙ ካልጨመራችሁ ቁሌቱ ላይ አይፋስስባችሁም ማለት ነው። ሰውየውም ሲበላ ጸዳ ብሎ ይበላል ማለት ነው፣ እንዲህ ሳይዝረከረክበት። ደግሞ ከዚህኛው እናዘጋጅ እንጨምራለን። ከቲማቲሙና ሽንኩርቱ ከዛ አሁን ከትሮንጎ እንጨምራለን። እዛ አሁን ደግሞ ጥቅል ጎመኑን እንደዚህ እናደርጋለን። አሁን ደግሞ እንቀምሳለን። የትኛው ልቅመስ? እንግዲህ የሮማን ልቅመስ አይደለ? የሮማን ልቅመስ እናንተ ፊት እዚህ ጋር ተቀመጥልኝ። ሽሮ ደግሞ ነበረችኝ። ስለዚህ ሽሮዬን እንደዚህ አድርግና ከዛ በለዋ ላይ
የእውነት ነው የምላችሁ እንግዲህ የሽንኩርቱን የቲማቲሙን የቁሌቱን ታቆታላችሁ የትርንጎ ስንግም ሆነ የትርንጎ ሰላጣ በጣም ነው የሚጣፍጠው እንግዲህ ይታወቃል በሽንኩርትና በቲማቲም የሚታወቅ ነው ሁሉም ሰው ይሰራል ቁሌቱም እንደዛው ነገር ግን ደግሞ በጥቅል ጎመን እንደዚህ ደግሞ በትርንጎና በቲማቲም ሰርታችሁ የማታውቁ ከሆነ ብትሰሩትና ብትመገቡ በጣም ደስ ይለኛል በጣም እንደምትወዱ ተስፋ አረጋለሁ እንግዲህ ለዛሬ የነበረኝ አራቱ አይነት የስንግ አሰራር ይሄን ይመስል ነበር አዲስ የሆናችሁ ቻናሌን ከወደዳችሁ ሰብስክራይብ ማድረጋችሁን እንዳትረሱ የሰራሁትን ደግሞ ካደነቃችሁ በላይክ ፍቅራችሁን ግለጹ ይሄንና ሌሎች ቆንጆ የምግብ አይነቶችን በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ ባይ ባይ